አሸባሪው የህወሓት ቡድን ከኢትዮጵያውያን ጋር ገበታ ተቋርሶ በጎን የኢትዮጵያዊነት መገለጫ ማተብ የሆኑትን አንድነት፣ መተጋገዝና መተባበር በመከፋፈልና በግለኝነት እንዲተካም በውሸት የተለበጠ ትርክት በእያንዳንዱ ኢትዮጵያዊ አይምሮ ውስጥ ለማስረጽ ውስጥ ውስጡን የማሰው ጉድጓድ የናጡት ነካሽነት ሆነ ማሳያ ይሆናል። ወትሮም የአንድነት ድምፅ የሚጎረብጠው የኢትዮጵያዊነት ቋንቋ የማያግባባው አሸባሪው የትህነግ ቡድን ለተጠነሰሰበት የኩይ ዓላማ መዳረሻነት በሸሸገችው የኢትዮጵያ ጭንቅላት ላይ የደቀነው አፈሙዝ በአበላው ኢትዮጵያዊ ማዕድ ላይ ያርከፈከፈው ጋዝ የክህደቱን ጥግ ቁልጭ አድርጎ ያሳያል። ቡድኑ የሐሰት ቋት መሆኑን ለማመላከት የትግራይ ህጻናትን ከእናታቸው ጉያ ፈልቅቆ ወደ ጦርነቱ በመማገድ የአፈሙዝ ማብረጃ ሲያደርጋቸው ማየት ብቻውን በቂ ነው። ያጭበረበረ፣ እያደናገረ ከዛሬ ነገ ያልፍልሃል፣ ዛሬ እንደዚህ ካደረክ ነገ እንደዚህ ታገኛለህ፣ ከኔ የበለጠ ሌላ አንተን ሊያስተዳድርህ አንተን ሊጠቅም የሚችል ኃይል ሊመጣልህ አይችልም። ብዙ ጠላቶች አሉ። ለእነዚህ ጠላቶች የምጠብቅልህ እኔ ነኝ፣ ከጎን የተሰለፍ ከጎን ይሁን እያለ ነበር የሚያጨበረብሩ። አሸባሪው የህወሓት ቡድን በግብዝነት አነሳስቶ በደመነፍስ ገፍቶ በእርዳታ እህል አስገድዶ ወደ ጦር አውድማ የማገደው የትግራይ ወጣት መተኪያ የሌለው ህይወቱ ተቀጥፏል። ለጦርነት የተማገዱ ልጆቿን መመለስ የምትሻናት አይንም ከመንከራተት አልቦዘንም። አሸባሪው የትህነግ ቡድን የጎሰመው የጦርነት ነጋሪ ታዲያም የሰሜን ኢትዮጵያን ክፍል አዘቅት ውስጥ የከተተ ሆኗል። በኢትዮጵያውያን ዘንድ በታላቅ ስፍራ ከተቀመጡ እውነታዎች መካከል የሀገር ክብርና ሉዓላዊነት በተቀደ ቀዳሚነት ይገኛሉ። ታዲያ ኢትዮጵያዊው ለድርድር የማያቀርባት ሀገሩን በዘመናዊ የጦር መሳሪያ ታጅቦም በሰለጠነ የጦር ስልት ታንጾ የቅኝ ግዛት ቀንበርን ለማንበር የመጣውን የነጭ ወራሪ ቡድን በወኔ መሳሪያ በአንድነት ከለላ ደባቅ መጥቶ ማለፉን ነጋሪ ሳሻ ታሪክ በደማቁ ከትባ አልፋለች። ወትሮ በሀገሩ ክብር የማይደራደረው ኢትዮጵያዊ ቁር ሳይል ሀሩር ቀን ሳይል ሌት ለሀገር ክብር፣ ለዜጎች ሰላም ዘብ የቆመው የሀገር መከላከያ ሰራዊትም አሸባሪው የህወሓት ቡድን በወረራ በያዛቸው አካባቢዎች ላይ መቀበሪያው እንዲሆን አድርጎታል። ሆኖም የትግራይ ክልል ህዝብ የምግብና ምግብ ነክ ያልሆነ እርዳታም ያለምንም መስተጓጎል እንዲቀርብለት የክልሉ አርሶ አደር የክረምት ዝናብን በመጠቀም የራሱን ምርት እንዲያመርትና ከእርዳታ እንዲላቀቅ መንግስት ሰብአዊነትን ማዕከል ያደረገ የተናጠል የተኩስ አቁም ቢያደርግም ጦርነት የተወለደበትና የተጠነሰሰበት የሆነው ቡድኑ ግን ለዳግም ጦርነት ተኝቶ አላደረም። ህወሓት የመጣችበት መንገድ ተመርጣ አይደለም፣ በዲሞክራሲም አይደለም፣ በኃይል ነበር የመጣችው። በኃይል ስለመጣች መኖር የምትችለውን በኃይል ነበረ። ላለፉት 27 ዓመታት በኃይል ህብረተሰቡን ጨቁና ስትገዛ ነበረ። በ1997 ዓመተ ምህረት የሆነ ትንሽ ለውጥ መጥቶ ነበረ። ለውጥም በከፊል ህወሓት የተቀበለችው መስላ ጊዜውን አሳለፈችው። ልክ የምርጫው ጊዜው ካለፈ በኋላ ወደ ነበረችበት ተመለሰች። ይሄ ማለት ምን ማለት ነው? ህወሓት ከጦርነት ውጭ መኖር አትችልም ማለት ነው። ጦርነት ለማካሄድ ደግሞ ሁል ሰላማዋ ጠብቃ ለመቀጠል ፖሊሲዋን ለማራመድ ግዛቷን ለማስፋፋት ከፈለገች ሁሌ ምን መኖር አለበት? ጦርነት መኖር አለበት። ከሰሞኑም አሸባሪው የትህነግ ቡድን ትክክለኛ ማንነቱን የዓለም አቀፉ ማህበረሰብ እየተመለከተው መምጣቱንና በሐሰት ፕሮፓጋንዳ አሰልፎት የነበረው ድጋፍም መቀዝቀዙን ተከትሎም የዓለም አቀፉን ማህበረሰብ ልብ እገዛበታለሁ ያለውን የምርኮኞችን መፈታት አጀንዳ ለማድረግ እየሞከረ ነው። ሆኖም የሽብር ቡድኑ ሀቅን የሐሰት ሸማ ለማከናነብ የሚያደርገው ጥረት በአሁኑ የተሳካ አይመስልም። ምርኮኛ በሚል የያዛቸው ዜጎችም ባሳለፍነው ዓመት ሰኔ ወር ላይ ሰራዊቱ ትግራይ ለቆ በወጣበት ወቅት ታግተው የቀሩ የሰራዊቱ የቤተሰብ አባላትና ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩም ሲቪል ነዋሪዎች እንደሆኑ መንግስት አስታውቋል። ከዚያ ባሻገርም ዓለም አቀፉ ቀይ መስቀል ማህበር ምርኮኛ በማለት የትህነግ ቡድን ለቀኳቸው ስላላቸው ዜጎች የሚያውቀው ነገር አለመኖሩን አስምሮ መናገሩ ደግሞ የቡድኑን የመፍጨርጨር ትልም አፈር ያለበሰ ሆኗል። የትግራይ ህዝብን ድጋፍ እንዲሁም የዓለም አቀፉን ማህበረሰብ ድጋፍ ያጣው የሽብር ቡድኑም በምርኮኞች የሐሰተኛ ፕሮፓጋንዳ ድጋፍን ለማግኘት አለፍ ሲልም ራሱን ለማደራጀትና አቅም ለማሰባሰብ እንዲያመቸው የተጠቀሙ ስልት መሆኑ ሳይታለም የተፈታ ነው። ከየት አምጥቶ ነው የማረኳቸው? መቀሌ እኮ መከላከያ ለትግራይ ህዝብ ፋታ ለመስጠት ብሎ ሲወጣ እነሱ ከበረሃ ሲገቡ አይተናቸዋል። 20-30 ሆነው ነው የገቡ እና ይሄ ውሸት ነው። በተለያየ ስራ ትግራይ ውስጥ ሲኖሩ የነበሩ የኢትዮጵያ ልጆች ናቸው። የኢትዮጵያ ህዝብ ከፌዴራል መንግስት ጎን ተሰልፎ ህወሓትን ለማጥፋት ቆርጦ የተነሳ ህዝብ ነው። ስለዚህ ትንሽ ሩፍታ ፋታ አገኝ ይሆን ብላ ያሰበችው እነኚህ
مركونيش توال سوتش سيلكاكو ينس بيتا سوتش دي هو هاتوكو كشبروتا سلام او منجد فالجالج تورنوتم الفالجاتشوم تابلو تنش جيزي الى مشامتنا لمزاجت كم هنالفو سلام فالجا مركونيش لو لمارجالم يهم بهونكو كمجم روم يفيدرال منجس مساوكنا بربات هولتنيا على ماكف اي مسكال ماوكنا بربات كزيوش زمبولا يميلكاكو زمبولا تغنيس واتش عيدلو ስለዚህ እኔ እንደሚመስለኝ እንደማስበው ፖለቲካል ሳይሆን ህወሃት አገኝበታለው ብለ ያሰበጅ ፖለቲካ ትርፍ እንጂ ለሌላ ነገር ሆነ አይደለም ህወሃቶች የመከላከያ ምርኮኛ አይላቸው ዋሽተው ነው እንጂ ምርኮኛ የሚባል የላቸው አሁን በሚዲያ ያየናቸው ምርኮኛ የተባሉ ሰዎች ግማሹ ሰሜን እዝ ሲያፍኑዋቸው ሰሜን እዝ ሲያጠቁ በተለያየ ጉድጓድና በተለያየ ጫካ አፍኑ አስቆምጧቸው የነበሩ ነው አሁን ምርኮኛ ብለው ለሚዲያ ለኢንተርቪው ያውጧቸው ያሉ ማለት ነው ግማሹ ደግሞ በትግራይ ውስጥ ሲኖሩ የነበሩ በተለያየ ስራ በተለያየ በዩኒቨርሲቲ ማሪዎችም ሊሆን ይችላሉ በባንክ ሰራተኞችም ሊሆን ይችላሉ መምህራንም ሊሆን ይችላሉ በዶክተሮችም ሊሆን ይችላሉ በተለያየ በትግራይ ውስጥ የሚሰሩ የነበሩ የተለያየ የኢትዮጵያ ብሔሮች ናቸው አሁን ሰብስበው የመከላከያ ሬንጀር አልብሰው ምርኮኛ ናቸው ይያሉ ያሳዩን ይያሉ የፖለቲካ ትርፍ አገኝበታለው ባለው የፕሮፖጋንዳ ድራማም የመከላከያንና የተለያዩ ጸጥታ ኃይሎችን መልዩ በማልበስ የትህነግ የሽብር ቡድን ከሰሞኑ የጦርነት ክተት ያወጀና በይፋም እየተዘጋጀ መሆኑን ማስተዋቁን ተከትሎ ያለችውን እንጥፍጣፊ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋት ራሱን ያዘጋጀ ለመሆኑ ይህ ሁነኛ ማመላከቻ ይሆናል።